ኢትዮጵያ በእንስሳት ሀብቷ በአፍሪካ በቀዳሚነት ደረጃ ስትገኝ ከአለም ደግሞ በስምንተኛ ደረጃ ላይ ትገኛለች ከዚህም ውስጥ ስምንት ሚሊዮን የሚሆኑት ግመሎች ናቸው እንደምትመለከቱት በአርብቶ አድር አካባቢዎች በስፋት ከሚረቡ እንስሳት መካከል ግመሎች ተጠቃሾቹ ናቸው አሁን በምንገኝበት አፋር ክልልም የአፋር ማህበረሰብ ግመልን እንደ ልጆቹ ነው ያቸው ምክንያቱም ከትራንስፖርት ባለፈ ከስጋና ከውተታቸው ተጠቃሚ ነውና በሰሜን ምስራቅ ኢትዮጵያ በአፋር ክልል የሚገኘው ማህበረሰብ በአብዛኛው ባርብቶ አድርነት የሚተዳድር ነው የአካባቢው ማህበረሰብ ግመል ከየዕለት ህይወቱ ጋር የተሳሰረ ብሎም የበረሃው መርከብ ሲልም በቅጽል ስሙ ይጠረዋል አፋር ከማይደራድርባቸው አራት ዋና ዋና ጉዳዮች ውስጥ አንዱ ግመል እንደሆነም የተለያዩ የታሪክ መዛግብቶች ያስረዳሉ በተለይም በሀገሩ በመሬቱ በእምነቱና በግመሉ እንደማይደራድር ይነገራል የውጭ ወራሪዎች እንደ ግብፅና እንግሊዝ የመሳሰሉት በገጠሟት ጊዜ በጦር ሜዳ ሳይቀር ስንቅና ጦር መሳሪያ በማጓጓዝ ትልቁን ድርሻ የሚወስደው ግመል በንግዱም ቢሆን ከዛ ላ እስከ ታጁራ ከታጁራ እስከ ኦቦክ ወደቦች የተለያዩ የንግድ እቃዎችን በማጓጓዝ ለአፋሮች ብሎም ለኢትዮጵያ ባለ ነው ምንም በረሃ ሳይበግረው ካፍዴራ እስከ ዳሎል የማህድንና የጨው ምርትን ወደ ማዕከላዊ ገበያ በማድረስ ረገድም የበረሃ መርከብነቱን አስመስክሯል ግመል ከሰው ልጅ ቀጥሎ የነበረው በታላቅነቱ በቁራን ሳይቅር ተገልጿል ያሉት በአፋር ክልል የሀገር ሽማግሌ የሆኑት አቶ ኢብራሂም ባይላይድ ናቸው ለኢትዮጵያ ለዋላዊነት መከበር እስከ ጦር ሜዳ ድረስ ስንቅና ጦር መሳሪያ በማጓጓዝ ሳይቅር ለአንድነቷ ያበረከተውና እያበረከተ ያለው አስተዋጽኦ በታሪክ የሚዘነጋ አይደለም ይላሉ ወራራ ሲፈጸም ጦርነት ሲፈጸም አራቱም ስራ መስራው ግምል ነው ጥየት እሱ ነው ስንቅ ነው ሁሉ ንገር ማቴሪያል በሙሉ መስከመው እኮ ገመሉን በተሳሃት ስለዚህ ኢትዮጵያ አንድነት ጋር ነገር በሙሉ ግመል ጎን ነው ልክ እንደ ገመሎቻችን ሁሉ በኢትዮጵያ ለዋላዊነትና አንድነት መከበር እንደ ጥንቱ ሁሉ በቀጣይም አንደራደርም ያለው ደግሞም ሌላው የሰመራ ነዋሪ ወጣት አህመድ መሐመድ ነው ኢትዮጵያ አሁን በቅርቡ በሰሜኑ ጦርነት በገጠማት ጊዜ እንኳን ወጣቱ ለባንዲራውና ለሀገሩ የከፈለው መስዋዕትነት ማሳያ ነው ያለው ወጣቱም በቀጣይም ይህ መስዋዕትነት ተጠናክሮ ይቀጥላል ነው ያለው ኢትዮጵያዊነት በትምህርት ቤትም በቤታችን ቤት ብትገባ አሁን እኮ በቃ የኢትዮጵያን ባህል ነው የሚታገኘው ገባ ያፋሩን ብቻ አይደለም ኢትዮጵያ እንደህናት እዚህ አካባቢ ላይ እንደዚህ አለ እኛ እንደዚህ መሆን አለብን ልጆቻችን እያስተማረን ነው የምናደርገው ገብታል ባንዲራ አሁን ቤት ቢተከባ ባንዲራ ታ ማንም ቤት ቢተከባ ባንዲራ ታ ያፋሪና የፈድሪ ባንዲራ ታ ይሄ የአገር አገር ፈክር ነው የአገር አገር ለኡላው ንድርድር ይለም ሙፍሱም ኢትዮጵያ በአፋር ማህበረሰብ ዘንድ ቃሉ ልዩ ትርጉም አለው ያሉት ደግሞ የሰመራ ከተማ ነዋሪው መሐመድ አህመድ ናቸው ኢትዮጵያ ማለት ተደማመጡ ከበዛም በኋላ ተራብትን ስንበዛ የተለየ ቋንቋ ምናምን ስናፈራ እስቲ ተደማመጡ አንዳችሁ የአንዳችሁን ኢንፎርሜሽን ይኑረው ተደማመጡ ተብሎ የተወጣ ቃል ተብሎ በአፋር እምነት ስለምታወቅ ይሄ ቃል አፋር ኢትዮጵያዊነት ማለት የራሱ እንደሆነ ነው የሚያምነው እና ይህንን ነገር ከሌላ ሰው

የሱነቱ መገለጫ እንደሆነ ነው አፋሮች ግመሎቻችን ስለ ኢትዮጵያ ሰንደቅ ዓላማ ያውቃሉ ያሉት ሱልጣን አሊሚራን ፍሬም ኤርትራ ከኢትዮጵያ መገንጠል ጋር ተያይዞ በኤርትራ የሚገኙ አፋሮችና ግመሎች የኢትዮጵያ አካል መሆናቸውን ከማስረዳት ባለፈ በሰንደቅ ዓላማ እንደማይደራደሩ ለመግለጽ መሆኑን የአፋር ክልል የባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አብ ማምር ተናግረዋል በኢትዮጵያ ላይ አይደራደርም ያለውም ባህሉም ሴቱም ካልቸሩም አጠቃላይ ሁኔታዎቹ ከኢትዮጵያ ኢትዮጵያ ጋ የተላመደ ነው የተላመደ ነው በዛ መልክ መሄድ የሚችል ማህበረሰብ ነው አንደኛ ድንበር ላይ ያለ ማህበረሰብ ስለሆነ ቅኝ ገጅ ወደ ኢትዮጵያ ከመምጣት አንጻር ብዙ ተጋርዞ ያደረገ ኢትዮጵያ በቀኝ ግዣት እንዳትገዛ ብዙ መስዋዕትነት ሲከፈለ ማህበረሰብ ነው